Salam, Tina is the link, Kuratna Kuran, your YouTube channel is watch, Bazari Duachin, Bamertamerti and Action Film Museum Nago, Tiger Shorov, Wem, Batekalan Yasamo, Jehiman Shorov, Bonatin Yahoo to Lesser Limanak, Asgraimu Tauchin, and Naskanya Chalan, Scavier of Tame, Abrajunko, you, የድሆች ሚዲያ ነው። የድሆች ሚዲያን በመቀላቀል በየጊዜው የሚለቀቁ ምርጥ አስር ቪዲዮችንና እንዲሁም የታላላቅ ሰዎችን አስገራሚ ታሪኮቻቸውን ማግኘት ይችላሉ። ታይገር ሽሮፍ እንደ ፍራንቾቹ አቆጣጥር መጋቢት 2 ቀን 1990 ፕሮዲውሰርና ሞዴል ከነቸው ካይሻ ሽሮፍና የቦሊውድ ኮከብ ከሆነው ከጃኪ ሽሮፍ ሙምባይ ከተማ ውስጥ ማራች ትራም በመባል ተወለደ። ታይገር ሽሮፍ የሚለው ስሙ ቅጽል ስሙ ወይም የመድረክ ስሙ ሲሆን ትክክለኛ ስሙ ጄሄማን ሽሮፍ ይባላል። ታይገር የሚል ቅጽል ስም ያወጡበት ምክንያትም ህፃን እያለ ሰዎችን ይናከስለ ነበር ነው። ከዛም አባቱ ታይገር የሚል ቅጽል ስም አወጣለት። ከዚያ በኋላ ሰዎችም ታይገር ሽሮፍ እያሉ ይጠሩ ጀመር። ይህ ዶክተር ገና በአራት አመቱ ማርሻል አርት ቴኳንዶ ስልጠና የጀመረ ሲሆን አሁን ላይ በቴኳንዶ አምስተኛ ደረጃ ብላክ ቤልት ማግኘት ችሏል። ታይገር ሽሮፍ ወደ አባቱ ሙያ ከመግባቱ በፊት ህፃን እያለ እግር ኳስ መጫወት በጣም ይወድ ነበር። እንደውም ለትወናው ምንም አይነት ፍላጎት አልነበረውም ነበር። ይህ ባለብዙ ተሰጥኦ አክተር የመጀመሪያና የሁለተኛ ደረጃ ትምህርት ቤት ተማረው ሙምባይ ከተማ ውስጥ አሜሪካን ስኩል ኦፍ ቦምቤ የሚባል ትምህርት ቤት ሲሆን ከሽራዳ ካፑር ጋር የክላስ ጓደኛሞችና አብሮ አደጎች ነበሩ። ከዛም የሁለተኛ ደረጃ ትምህርቱን ካጠናቀቀው በኋላ ወደ አሚቲ ዩኒቨርሲቲ አቅንቶ ነበር። ነገር ግን ከፊልሙ ያው ጋር ባንዳል ሄድን ስላለ ለማቋረጥ ተገዷል። አንድ ጊዜ ከቡምባይ ታይምስ ጋር ባደረገው ቆይታ ያለፈውን ጊዜ እንዲህ ሲል አስታውሷል። የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ የመጀመሪያ ፊልሜን ልሰራ ተስማማሁ። በዛን ጊዜ ዶክተር ወይም ኢንጂነር እንደማልሆን እርግጠኛ ሆንኩ። በዚያን ሰዓት ከፍተኛ ጭንቀት ውስጥ የገባሁበት ሰዓት ነበር ሲል ያለፈውን ጊዜ አስታውሷል። ከዚያም ወደ ትወና ዓለም ከተቀላቀለ በኋላ ሄሮፓንት የተሰኘውን የመጀመሪያ ፊልሙን በ2014 ለእይታ በቃ። ታይገር ሽሮፍም በዚህ ፊልም ከተመልካቾች ዘንድ ከፍተኛ የሆነ አድናቆትና ሙገታን ያገኘ ሲሆን የዚህ ፊልም ዳይሬክተርም ቃለ መጠይቅ በተደረገላቸው ሰዓት እስከዛሬ ዳይሬክት አድርጓቸው ፊልሞች መካከል ልዩ ችሎታ ያለው ተዋናይ ነው በማለት አድናቆታቸውን ገልጸውለታል። በዚህ ፊልምም ታይገር ሽሮፍ የዓመቱ ምርጥ ጀማሪ ወንድ አክተር በመባል 60ኛውን የፊልም ፌር አዋርድ ሽልማት አሸናፊ ሆኗል። በተጨማሪም የስታርደስት አዋርድ፣ ስታርግል አዋርድ፣ ጊስታር ኢንተርቴንመንት አዋርድ እና ላይፍ ኦኬ ስክሪን አዋርድ የተባሉ ሽልማቶችን በተመሳሳይ ዓመት ማግኘት ይችላል። በትንሽ ጊዜ ብቻ የታላላቅ ፕሮዲውሰሮችንና ዳይሬክተሮችን ቀልብ መሳብ የቻለው ይህ አክተር ከመጀመሪያ ፊልሙ በኋላ ብዙ የፊልም ስክሪፕቶች ይመጡለት ጀመር። እሱም ስክሪፕቶችን እያማረጠ መስራቱን ቀጠለ። እናም በ2016 ፍላይንግ ጀት እና ባጊዋን የተሰኙ ፊልሞችን ለእይታ በቃ። ከዛም በ2017 ሙና ማይክል የተሰኘው ፊልም እና በ2018 ደግሞ ባጊቱ የተባለውን ፊልም ለእይታ በቃ። ይህ ፊልም በዚያን ዓመት ከተለቀቁ ፊልሞች መካከል ብዙ ገቢ በማስገባት በቦሊውድ የፊልም ሰንጠረዥ ውስጥ የሶስተኝነትን ደረጃ ይዞ ነበር። አጠቃላይ ይህን ፊልም ለመስራት ፕሮሞሽኑን ጨምሮ 590 ሚሊዮን ሩፒ ወጣበት ሲሆን ከ2.53 ቢሊዮን ሩፒ በላይ ገቢ ማስገባት ችሏል። ታይገር ሽሮፍም ፊልሙን መስራት ቀጠለ። ከዛም በ2019 ስቱደንት ኦፍ ዘ ይር የተሰኘውን ፊልም እና ከሃርቲክ ሮሻን ጋር ድንቅ ብቃታቸውን ያሳዩበት ዋር የተሰኘውን ፊልም ለእይታ አብቅቷል። ከዛም በ2020 ባጊስር የተሰኘውን ፊልሙን ለተመልካቾች አድርሷል። አሁን ላይ ታይገር ሽሮፍ ሁለት ለእይታ ያልበቁ የአክሽን ፊልሞች ሲኖሩት ሄሮፓንቲቱ እና ጋና ፓስፖርት ዋን ይሰኛሉ። ሄሮፓንቲቱ የተሰኘው ፊልሙ በቀጣይ የሚያዝያ ወር መጨረሻ ላይ ለእይታ የሚበቃ ሲሆን ጋና ፓስፖርት ዋን የተሰኘው ፊልም ደግሞ በ2022 መጨረሻ ዲሴምበር ወር ላይ ለእይታ ይበቃል። ታይገር ሽሮፍ ሁሉም የቤተሰብ አባላቶቹ የፊልም ባለሙያ ሲሆኑ ክሪሽና ሽሮፍ የምትባል ታናሽ እህት አለችው። ታዲያ እሷም የእናቷን ፈለግ በመከተል ታዋቂ የፊልም ፕሮዲሰር እና ሞዴል መሆን ችላለች። ታይገር ሽሮፍ ከዲሻ ፓተኒ ጋር በፊክራ በሚለው የሙዚቃ ቪዲዮ ከታዩበት ጊዜ ጀምሮ በተለያዩ የሶሻል ሚዲያዎች ላይ ፍቅረኛሞች እንደሆኑ መነገር ጀመረ። በሙዚቃው ቪዲዮ ውስጥም እሳታማ ዳንስ እንቅስቃሴያቸው የታዳሚዎችን ቀልብ መሳብ ችሏል። እንዲሁም በባጊቱ ፊልም ዘንድም አብረው ተውነው ነበር። ይህም ወሬው እንዲጠናከር አድርጎት ነበር። ሆኖም ግን ታይገር ሽሮፍም ሆነ ዲሻ ፓተኒ ጥሩ ጓደኛሞች ብቻ እንደሆኑ አጥብቀው ተናግረዋል። የታይገር ሽሮፍ አባትም ታይገር ሽሮፍ 31ኛ ዓመቱን በሚያከብርበት ዕለት ከሂንዱስታን ታይምስ ጋር ባደረጉት ቆይታ የባጊው ኮከብ ልደቱን ካከበረ በኋላ በቅርቡ ያገባል የተባለው እውነት ነው ወይ ተብለው ሲጠይቁ አንጋፋ ተዋናይም እንዲህ ሲሉ ምላሻቸውን ሰጡ። እሱ አሁን ስራውን አግብቷል። አሁን ላይ አንድ ነገር ላይ ያተኮረ ይመስለኛል።
እናም ያተኮረበትን ዓላማ ሳይሳካ ወደ ሌላ አቅጣጫ የሚዞር አይመስለኝም ሲሉ ተናገሩ። አስከትሎም ስለ ልጁ የልደት አከባበር ሲናገሩ እኔ ብዙውን ጊዜ ልደቱ ቀን በስሙ አንድ ዛፍ ተክላለሁ። ማታ ላይም ጓደኞቻችን ሰባስበን እንጫወታለን። የዘንድሮ ልደት ቢሆን ከዚህ የተለየ ምንም ነገር አይኖረውም ሲሉ አንጋፋው ተዋናይ መላሻቸውን ሰጥተዋል። ታይገር ሾሩፍ በቦሊውድ ውስጥ ካሉ ምርጥ ዳንሰኞች መካከል አንዱ ሲሆን በሚያስገርም የዳንስ እንቅስቃሴው ብዙዎችን አስደንቋል። ታዲያ ለዚህ ድንቅ ዳንስ ችሎታው ምክንያቱ የፖፕ ሙዚቃ አቀንቃኙ ማይክል ጃክሰን ነው ሲል ተናግሯል። እናም የሱ ትልቅ አድናቂ ነኝ ሲል በኢንስታግራም ገጹ ላይ አስፍሯል። ታይገር ሾሩፍ ከሚያደንቃቸው ሰዎች መካከል ከእግር ኳስ ሮናልዶ የሚያደንቅ ሲሆን ከፊልም አክተሮች ደግሞ የብሩስ ሊና የአርቲክ ሮሻን አድናቂ ነው። ከአርቲክ ሮሻን ጋርም ዋርተኛውን የአክሽን ፊልም አብረው የተወኑበት ሲሆን ይህን ፊልም ለእይታ ካበቁ በኋላም በተደረገላቸው ቃለ መጠይቅ ታይገር ሾሩፍ እንዲህ ሲል ተናገረ። አርቲክ ሮሻን በጣም አደንቀው የነበረ አክተር ነው። ከማደንቀው ሰው ጋርም በአንድ አብሬ በመስራቴ ክብር ይሰማኛል። እናም ወደፊትም ሌሎች ስራዎችን አብሮ መስራት እንደሚፈልግ ተናግሯል። ይህ ባለብዙ ተሰጥኦ አክተር ከሰውነቱ መገንባት ጀርባ ያለው ሚስጥር ከስፖርቱ በተጨማሪ ቪጂቴሪያን መሆንና አልኮልም እንደማይጠጣ ተናግሯል። ታይገር ሾሩፍ ዱምስሪ በተሰኘው ምርጥ ፊልም ላይ ዳብል ፌስ ሆኖ ለተወነው አሜሪካን ለተባለው አክተር ሰውነቱ እንዲገነባ ከፍተኛ አስተዋጽኦ አድርጎለታል። ታይገር ሾሩፍ ምንም እንኳ የፊልም ኢንዱስትሪውን በቅርብ ጊዜ የተቀላቀለ ቢሆንም በቦሊውድ ኢንዱስትሪ ውስጥ ከፍተኛ ተከፋይ ከሚባሉ ተዋናዮች መካከል አንዱ ነው። አሁን ላይ አጠቃላይ የተጣራ የሀብት መጠኑ 1.8 ቢሊዮን ሩፒ ወይም 23.5 ሚሊዮን ዶላር እንደደረሰ ኢንስታንት ቦሊውድ ዘግቧል። ታይገር ሾሩፍ በቅርብ ጊዜ የፊልም ኢንዱስትሪውን ተቀላቅለው ሀብታም ከሆኑ ተዋናዮች መካከል አንዱ ሲሆን አራት መኪኖችን ለመግዛት ከ37 ሚሊዮን ሩፒ በላይ ወጪ አውጥቷል። ይህ ባለብዙ ተሰጥኦ የቦሊውድ አክተር በዓለም ዙሪያ በሚሊዮኖች የሚቆጠሩ አድናቂዎች ሲኖሩት ኢንስታግራም ላይ ብቻ ከ33 ሚሊዮን በላይ ሰዎች ይከተሉታል። ውድ የድሆች ሚዲያ ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። እንዲሁም ታይገር ሾሩፍ የሚመቻችሁ ከሆነ ኮሜንት ቦታ ላይ አንድን ቁጥር በማስቀደም እሱ ከሰራቸው ፊልሞች መካከል በጣም የተመቻችሁን ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ክብር ለድሆች። Close till I get up. Time is barely on our side. I don't wanna waste what's left. The storms we chase are leading us, and love is all we'll ever trust. Yeah, no, I don't wanna waste what's left. And on we'll go through the wastelands, through the highways, till my shadow turns to sun rays. And on we'll go through the wastelands, through the highways. And on. Till my shadow turns to sun rays. And on and on.